አንተ ወንድ በይ ከየት አገር ነው የመጣው? ሲሳይ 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 የሚባል ሰው የት ነው የምታውቀው? አባቴ የት ነው ያለው? አባቴ እንደም ሞቷል። ሞቷል ሞቷል። የሞቱ ትልቅ ሰው አያለው። አንተ ወንድሜ ሽባ ሊያረግህ የሚፈልግ መንፈስ በላይህ ላይ አለ። ድግምት ነው። ይስማሃል? ይስማሃል? አልሰማኸኝም አንተ። ሲሳይ አንተ ጓደኛ ነው? ሲሳይ አንተ ጓደኛ ነው? ይስራ ባልደባ ወርቁ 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 እሱንም እዛው መስራ ቤት ውስጥ አያለው። ወርቁ ሲሳይ አንተ ስራ ባልደረባ ነው? አንተ ስትራመድ የኮቴህን አፈር ዘግነው ያስደገሙ ሰዎች አሉ። ከዚህ የተነሳ ጀርባህ ላይ ፓራላይዝ ሽባ እንድትሆን በሽታ አያለው። ድቁረን በዛናው ዘሬን ተላንትን ያጣው ዲስክ መንሸራተት አሉ። እንደዛ አሉ። አው ዲስክ መንሸራተት ነው የሚባለው። ግን አንተ ሽባ እኔ አሁን ካልጸለይኩል በዊልቸር ነው የምትሄደው። ምክንያቱም መቆም አትችልም። ድግምት አለ ላይህ ላይ። Can I release him? በኢየሱስ ክርስቶስም ይፈታው ይሄ ሰው። አንድ ሰው አሜን አላለም? አሜን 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 አሜን። ድግምት ከላይ ላይ ሲፈርስ። አሜን። አንተ ወንድሜ ኦ ጂሰስ አይዞ ወንድሜ። እግዚአብሔር ዛሬ ላንተ የሰራት ቀን እቺ ነች። አሜን አሜን። ሽባቶንም አሜን። ሽባቶንም አሜን አሜን። ከማን ጋር ነው የምትኖረው? ባለቤት ነኝ። የት አለች እሷ? እዚህ አይደለችም። መታራ ነው። ከመታራ ስኳር ነው የመጣሁት። ባለቤቴም ታሟል። ልጄ ሞታሟል። እሱም ወገብ ነው የሚያመው። ሚስቴም ወገብ ትላለች። የባለቤቴ እናትም ወገብ ትላለች። ሁላችንም አይዞ አሜን። ዛሬ ጌታ ድርሷል። ጌታ ጋር ነው የመጣው አንተ? አሜን። ከመታራ ከመታራ ነው የመጣው። ከመታራ ኦ ጂሰስ። ኢየሱስ ክርስቶስ ዛሬ አንተን ይፈታል። አሜን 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 አሜን። ኢየሱስ አገልጋዮች ብድግ አርጉና ወደፊት ውሰዱ። ኤን ሶ ሆነ። ምክንያቱም የእግዚአብሔር መንፈስ አንዱ እግር አጭር ነው አለኝ። እግሩን ያስረዝማል ጌታ። ሽባውን ሽባ እንደሆነ የተደረገበትን ድግምት ዛሬ እግዚአብሔር ያፈርሳል። እኔ እሳት በጠራው ቁጥር እጁን ቆላልፎ ያዘው መንፈስ አለ። አ ሆዴን አ እጄን እግሬን ሆዴን ቀደም ደና ነበር ቁልፍልፍ አረጋ። ከዛ ጀምሮ ሁለት እግሬን ሆዴን ትከሻዬን እዚህ ትከሻ ጀርባዬ ላይ ሁሉ ተቆላልፎ ነው ያለው። ቁልፍልፍ አረጋ ቁልፍልፍ አረ። ይሄው አዲስ ነገር ቀደም ብያለሁ። ምን አልኩኝ? እ ሽባ ሊያረጋው የሚፈልግ የኮቴውን አፈር ዘግነው ወስደው ያስደገሙ ሰዎች አሉ። እግዚአብሔር አምላክ የሥራ ባልደረቦቹን ነሲሳይን ሲሳይን ወርቁን ጠራ። እውነት ነው። ይሄ ሰው ታስሯል። What I told you is እኔ ነገርኳችሁ ነገር ከመንፈስ ዓለም የሰማሁት ነው። ከዚህ በፊት እዚህ መተታቀለ ቆይቷል። አንድ ጊዜ መጥቼ ባለቤቶት እዚህ ጋር አገልግሎኝ ተደፍቼ ተተፍቼ ይቻለሁ። አንድ ብቻ ዛሬ መጨረሻ ነው። አሜን አሜን። እግዚአብሔር ሰው ሎክ እጅ ቁልፍልፍ አለ። አሜን። አያችሁት? አሜን። እጁ ተቆለፈ። ሆዴም እግሬም ትከሻዬም እጄም እግሬም ሁሉ ተይ። ፍታውና ውደቅ። እሳት የተቀመጠበት ቦታ ሰዓት ነው። ራሱ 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 ፋይ ፋይ ሎክ እኔ አይደለም ከመቀመጫ አስነሳው። የእግዚአብሔር ሰዓት ነው። ፍሪ ፍታ ተፈታ። አሜን አሜን።
አሜን አሜን ተፈታ አሜን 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 ተፈታ ይነዝረኛል አባቴ ክብሩን አባቴ ክብሩን ቀደም እጁን አይታችኋል አባቴ ክብሩን ሎክ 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 ይናባት ክብሩን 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 አየው ዛሬ ባይኔ አይኔ ባይኔ አየው አይኔ ባይኔ አየው አባቴ ባይኔ አየው ባይኔ አየው ምን ገበዳን ምን ሰጣን አባቴ የኔ አባት ሶስት ዘመን ምን ሰጣን ፈጣው ኢየሱስ ክብሩን ይናባት ግራ ግራ አጭር ነው አታቀም እውነት ነው እስከ ዛሬ ሰምተህ ታውቃለህ ማን ሰማው ነው አታቀም አይደለም አዎ እግዚአብሔር አሁን እግር ይሄ ሁሉ ህዝብ ያይ ይረዝማል አሜን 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 ኦኬ ከነ መቀመጫው አንሱት ኑ እዚህ ጋር አርጉት ከመቀመጫው ጋር አያችሁት እግሩን ያየ ሰው አለ ሁለት ጣት ኢየሱስ እግሩን አያችሁት ስንት ጣት ነው እ አባ ቼቫ ማሪቫ ኮላ ፒራዲያማስ ድግምቱ ፈርሷል አሁን አሁን እግሩ እንዲረዝም ብቻ ነው መጸልየው ነው አሜን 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 ለጌታ ለኢየሱስ ክርስቶስ ክብር አምጡ አባ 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 የጌታ ኃይል ሲገለጥ እና ያለከና የክብር ተመላ ለጌታ ምስጋና የሚያምን ሰው ለጌታ ክብር አሜን የሚበል ለጌታ ኃይል ሲገለጥ አየው ባይኔ እግዚአብሔር አየው በዙፋን አየው አባት እዚህ ያለው ኃይል አልገባውም ያገባው ሰው ግን ለጌታ እልልታና ጭብጨባ አባቴ አባቴ የኔ አባቴ የኔ አባቴ ምን ይከፈላል አንተ ምን ይሰጣል ምን ልስጥ ለብቼ ተበሰምኩላ ክር እንደሚተረተር እየተረተረ ነው ያወጣው አባቴ አሁን 100% ነፃ ነ አሜን ፈውሻለሁ አሜን ተነስቁም የለም ያ ለኢየሱስ ክብር ያለው ሰው የፈራሁት ነገር የቆመ ከበሬ አይሆንም ባለጌ ከሰማይ አካል ወጣ ለጌታ ክብር ያለው ሰው ራራልኝ አይሆንም ባለጌ ከሰማይ አካል ወጣ ስለዴ ራራልኝ ውቴ የፈራሁት ነገር የቆመ ከበር አይሆንም ማለጌ ከሰማይ አካል ወጣ ስለኔ ራራልኝቴ አይሆንም ማለጌታ ከሰማይ አካል ወጣ ስለኔ ራራል ወጀባለ ከፊት አትስማለኝ ጌታዬ አው ተገልብጧል ነገሩ ቃል ወጥቷል ዛሬ ከሬ በመንገድ ሊያስቀራኝ ሊገታኝ ነበረ ከኩት አለ ጌታ ወጥመዱ ተሰበረ ማን ነው ባበሉን የገጠረ ማን ነው ወጥመዱን ያረገ ማን ነው ይሁሲል ይሆንለ የደው ቃል ምጸራለ ጌታዬ ነው ጌታዬ ያየሁት በሰማይ ጌታዬ ነው ጌታዬ ያየሁ ሰማይ ጌታዬ ነው ጌታዬ ያየሁት በሰማይ ጌታዬ ነው ጌታዬ ያየሁ ስማኝ ማገለግለው ጌታ መስክሬ ነው ሲመጣ ሻንሲው የተጣመመ በጎኑ በግራ ጎን ባንድ ጎኑ እ እነት ነው እነት ነው እነት ነው ትኩረን በሳተ መርምሬ ወረ ሚራክል ስሙኝ የተደረገው ነገር ሁለት ነው አንደኛ
የጫማውን ኮቴ አሽዋ ወስደው የደገሙትን ሰዎች ድግምቱን አፈረሰ ምክንያቱም እጁን እንዲህ አርጎ ነበር አንድ ሰከንድ ሚራክል እዚ ጀርባውን ይዞ ግራግሩን ያሳጠረውን ኢየሱስ እዚ ሲፈታ እግሩ ሰተት ብሎ ወጣ ተዛምፎ እንደዚህ የነበረው ሰውዬ ቆሞ እየሄደ ነው እና ለዚ ጌታ እንዴት ነው መታጨበጨበው አረና ጌታ ክብር ሊያለው ሰው ክብር ያለው ሰው አትታ ማያስቆመው ሰው እኔ ነኝ ባሽታ ማያስቆመው ሰው እኔ ነኝ ቸከረ ማያስቆመው ሰው ያፈታይ ነገረኝ ቀሰቀሰኝና ወጥመዱ ተሰብሯል በልሂድ ተነሳና ተፈቶ ዝም የለም ተለፋ ዝም የለም ይሰማል ምስጋና የዘመና ታሪክ ረቅልጧልና የፈታኝ ያዳነኝ ለኢየሱስ አሜን ወንድሜ ኢየሱስን አመስግን ወንድሜ አሜን ህክምና ሄደ ነበር የቀረኝ ቦታ የለም እ ናዝሬት አዳማ እሺ ተጎራን በሳ እሺ ነርቭ ነው ግድስተን ሸራቶ ነርቭ ላይ ተኝቷል ሁሉ ሳሰቃዩኝ እሺ ሰርቼ ኦፕሬተር ነኝ መጣራ ስኳር ፋብሪካ ድርጅት ውስጥ እዛ ለፍቼ ሰበሰብኩት 40 ሺህ ብር ማለቀ አሁን 15 ሺህ ብር አለ በአካውንት ላይ ምንም ነገር የለኝም 40 ሺህ ብር አውጥተው አው የለም አሁን 15 ሺህ ብር በአካውንት ላይ አለ ሁሉ ነገር በቃ ሲመጣ ሲመናል በህክምና በህክምና ብቻ ምንም ነገር የለኝም ሶስት ልጆች አሉኝ ባለቤቴም እንደዚህ ታማለች እንኳን ደስ አለ አሜን አሜን በኢየሱስም ባለቤትን ፈታው አሜን እግዚአብሔር አሜን አላልኩም አሜን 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 እግዚአብሔርን አመስግን አሜን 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 ከዚህ በኋላ አይታሰርም አሜን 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 እልልታ ያለው ሰው ጭብጨባ ያለው ሰው ደስ ይላል ሂጅ ትመሰክራለህ ይዘመራል ለጌታ ክብር ይዘመራል ለኢየሱስ ክብር የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።